ሰላም ጤና ይስጥልን እንደምናችሁ እንኳን ወደ አፍሮፊሽ ቻናል በሰላም መጣችሁ። እሺ በዛሬው ቪዲዮ ሁላችንም የሚቸግረንና ሰዓታችንን መብላትና 1000 ሰብስክራይበር መሙላት በጣም እንቸገራለን። ከነዚህ መሃል የ10 ሰዓት ቪዲዮ አዘጋጅቶ ወሻወራችንን መሙላት በጣም ከባድ ነገር ነው። ይህን ለማድረግ ቪዲዮን ወይ ራሳችን ማዘጋጀት አለብን ወር ከዛ ባሻገር ደግሞ በላይቭ ስትሪም እየገባን ሰዓታችንን ወይ ረጃጅም ቪዲዮዎች ማዘጋጀት ሊጠበቅብን ይችላል። ከነዚህ መካከል እንዴት የ10 ሰዓት ቪዲዮ ከኮፒራይት ነፃ ራሳችሁ እንደፈለጋችሁ አድርጋችሁ እንዴት በቀላሉ ክሬት ማድረግ የምትችሉበትን መንገድ አሳያችኋለሁ። ለዚህም ለምንሰራው ነገር የሚያስፈልጉን ሁለት ሶፍትዌሮች ይኖራሉ። ስፔሻሊ የማሳያችሁ ነገር ለላፕቶፕ ተጠቃሚዎች ብቻ ሊያገለግል ይችላል። ከምን አንፃር እነዚህ ሶፍትዌሮች ሁሉ የሚሰሩት የላፕቶፕ ላይ ስለሆነ ነው። ነገር ግን እናንተ በተለያየ መንገድ ሀሳቡ ከገባችሁ በተለያየ መንገድ ወደ ስልክም ቀይራችሁ መስራት እንደምንችሉ ለማሳየት ያክል ነው። እነዚህ ነገሮች ስንሰራ አብዛኛው ጊዜ ከኮፒራይት ነፃ የሆኑ ዩቲዩብ ላይ የምናገኛቸው የተለያዩ ኖ ኮፒራይት ሳውንድስ ወይም ኤንሲኤስ የሚባሉ ኦር ኢዲኤም ሳውንዶች አሉ። ነገር ግን በምን ሰዓት የዩቲዩብ ሕግ ተቀይሮ የእናንተ ቪዲዮ አይደለም ብሎ ብዙ ሰዓት ካጫወታችሁ በኋላ ኮፒራይት ስትራይክ ሊያደርግባችሁ ስለሚችል የራሳችሁን ኮንቴንት የራሳችሁ ዩኒክ የሆነ የ10 ሰዓት ቪዲዮና ከዛ በላይ ቪዲዮ ማዘጋጀት ሁሌም ተመራጭ የሆነ ነገር ነው። ከዚህም አንፃር ነው ዛሬ ማሳያችሁ ቲፕ በጣም ቀላል ሆኖ ነገር ግን የራሳችሁ ዩኒክ የሆነ የ10 ሰዓት ቪዲዮ አዘጋጅታችሁ ለዩቲዩብ ቻናላችሁ ጠቃሚ የሆነ ነገር እንደምታዘጋጁ ተስፋ አደርጋለሁ። ቀጥታ አሁን አፍተር ኢፌክት እንከፍትና እንዴት እንደምንሰራ አሳያችኋለሁ። ወደ ፒሲያችን እንግባ። እሺ አፍተር ኢፌክት ሶፍትዌራችንን እንከፍታለን። ከዛ በመጀመሪያ ኒ ኮምፖዚሽን ብለን መስራት የምንፈልገውን ቪዲዮ ታይም እንሰጠዋለን። እዚህ ጋር ስንሰራ ሉፕ የሚያደርግ ቪዲዮ ስለሆነ አጭር ቪዲዮ ነው። እዚህ ጋር እንደምትመለከቱት የ30 ሰከንድ ቪዲዮ አድርጌዋለሁ። ከዛ ክሬት እንለዋለን። ክሬት ካደረግን በኋላ ጀስት ብላክ የሆነ ሌየር ነው ቢከፍትልን። እዚህ ጋር መተን ኒው እንልና ሶሊድ ሌየር ባክግራውንድ እንዲሆን እናደርገው። ይሄ ባይ ዲፎልት አፍተር ኢፌክት ብላክ ያደርገው እንጂ ትራንስፓረንት የሆነ እንትን ነው። እዛ ለምሳሌ ዋይት እንዲሆን ከፈለግን ዋይት እናደርገዋለን። ይሄ ባክግራውንድ ክሬት አደረጋለን ማለት ነው። ከዚህ በኋላ ምን እናደርጋለን? ይሄንን እንትናችንን የምንፈልገውን ታይትል ምናምን እንሰጠዋለን። ሶ ታይትል አሁን ለምሳሌ እኔ አፍሮ ፊሽ ብለን ከሰጠነው በኋላ ለምሳሌ እኔ ታይትሉ አፍሮ ፊሽ እንዲሆን ነው ብዬ ከፈለኩኝ ታይትል ከዛ አፍሮ ፊሽ ነው። ይሄ የዚህ ቪዲዮ ታይትል ወይም የዚህ የምሰራው የ10 ሰዓት ቪዲዮ ታይትል አፍሮፊሽ ነው ብለን ብናስብ አላይን እናደርገዋለን። ሶ እዚህ ጋር አላይን የምትለው ምልክት ከሌለች እዚህ ጋር ቪው ጋር እንገባን ዊንዶውስ ጋር እንገባና እዚህ ጋር አላይን ቱልን እንፈልጋታለን ማለት ነው። ሶ አላይን እዚህ ጋር አለች። ሶ ሴንትራል አላይን ከዛ ካፕስ ሎክ ስላበራውኝ ሪፍሬሽ አያደርግም። እዚህ ጋር እንደምትመለከቱት ካፕስ ሎክ ሳጠፋ ያደርገዋል። ከዛ እኔ ቶፕ ላይ እንዲያደርግ ስለፈለኩኝ ከዛ እንደዚህ ያደርገዋለሁ። ከዛ ታይትል እንደዚህ ከሰጠልኝ በኋላ ምን ነው መስራት ፈልገው እኔ ዊግል የሚያደርግ ግን ሉፕ የሚያደርግ ኢፌክት ነው መስራት እቅዴ። ለዛ ምን አደርጋለሁ? ኒ ኮምፖዚሽን ሌየር ላይ ገባና ኒው ብዬ ሼፕ ሌየር ወይም እዚህ ጋር ሼፕ ሌየርን ምንም ሌየር ሳንነካ እዚህ ጋር ሼፕ ሌየሮች አሉ አይደለ? ከዛ እዚህ ጋር አሁን ለምሳሌ ኢሊፕስ ቱልን ብነካ ከዛ እንደዚህ አድርጌ ሺፍትን ቢዝ ኖርማል ሰርክል ይሰራልኛል። ከዛ እንደዚህ ያደርጋለሁ። ሶ ይሄን እንደዚህ ከሰራልኝ በኋላ ከለሩን መቀየር እችላለሁኝ እንደፈለኩ። ያለ ለምሳሌ ቀይ እንዲሆን ከፈለኩ ከዛ አውትሳይዱ ለእናንተ እንዲታያችሁ ጥቁር ላድርገውና የአውትሳይድ ስትሮኩን ጨመር ላድርገው። ሶ እንደምትመለከቱት ይሄንን ሰርቶልኛል ማለት ነው። አሁን ሌላ ብነካ አይታችኋል፣ ይሄን ሰርቷል። እዚህ ጋር ምን አደርጋለሁ? ባለፈው ሳስተዋወላችሁ ካስተዋወላችሁ ዊግል ኢፌክትን በኤክስፕሬሽን አፕላይ ማድረግ እንችላለን። ሶ አሁን እዚህ ጋር እንገባና ዊግል ፖዚሽን ላይ ነው እንትን የምናደርገው። ትራንስፎርም እና ፖዚሽን ላይ እንገባለን። ከዛ አልትን ይዘን ምን ነካው የዚህ ሰዓት ምን ያደርግልናል? ኤክስፕሬሽን ያስመርጠናል ማለት ነው። ሶ ዊግል እንደምትመለከቱት ዊግል አለ። ከዛ በኋላ 4.3 ብለው አሁን ፕሌስ አደረገው ራን ፕሪቪውስ አደረገው ያለውን ነገር ተመልከቱ።
አይታችኋል ግን ትንሽዬ ነው የምትንቀሳቀሰው ያስገባውት ኤክስፕሬሽን ነው ማለት ነው ሶ አሁን ለምሳሌ ይሄንን 400 ላድርገውና በ400 ፍሬም እንደ አይታችኋል በአንድ ትንቅጥቅጥ ቦታ ውስጥ በጣም ቫይብሬት እያደረገ ነው ሶ አሁን ድጋሚ ደግሞ ይሄኛውን እንጨምረው 30 እናድርገው እንደምትመለከቱት ቫይብሬሽኑ እየጨመረ ነው ማለት ነው ለዛ አሁን ይሄኛውን ቁጥር እናሳንሰውና ይሄን 40 ይሄኛውን 300 እናድርገው እንደምትመለከቱ በእንደዚህ መልኩ ምን ሰርቶልናል ዊግል ኢፌክት ሰርቶታል ማለት ይሄ ራስን ሪፒት የሚያደርግ ሳይሆን በቃ አፍተር ኢፌክት ፉል ወርክ እየሰራልን ነው ማለት ለዛ አሁንም ይሄኛውን እንትን ቁጥሩን እንቺኛውን እናሳንሳትና ይሄኛውን ለምሳሌ 900 ብናደርገው ምን ያህል እንትን እንደሚያደርግ ተመልከቱት ሶ እናንተ እዚህ ጋር እየደጋገማችሁት አሁን ለምሳሌ ይሄን ሌየር ዱፕሊኬት አድርገው ኮንትሮል ዲ እናደርግና ዱፕሊኬት እናደርገዋለን ኮንትሮል ዲ ካደረግን በኋላ ለምሳሌ አይታችኋል ከዛ በኋላ ከለሩን እንለያየው ለምሳሌ ለኛ እንዲያሳውቀልን ብለን ሁለቱም በራሳቸው እንትን ነው የሚሄዱት ራሳቸው ኢቭን ራሱን ኮፒ አድርገው ራሱ አይደጋገመውም ለዛ በእንደዚህ መልኩ ይሄንን ከሰራን በኋላ እንደምታውቁት 30 ሰከንድ ነው ቪዲዮአችን 30 ሰከንድ ቪዲዮአችን ከሆነ ይሄንን ቪዲዮ ኤክስፖርት እናደርገዋለን ማለት ነው በቃ አሁን የሰራነው ነገር አልቋል ይሄንን አኒሜሽን እንዲሆን የምንፈልገው ብለን ካሰብን ኤክስፖርት እናደርገዋለን ኤክስፖርት ለማድረግ በአፍተር ኢፌክት ራሳችን ማድረግ እንችላለን ነገር ግን በጣም ሳይዙን ትልቅ ስለሚያደርግብን ምን እንጠቀማለን ሚዲያ ኢንኮደር የሚባል የአፍተር ኢፌክት ፕለጊን አለ ኤክስፖርት ስናደርግ ፕለጊን አይደለም ኤክስቴንሽን ብላችሁ ማሰብ ትችላላችሁ ኢንኮድ የሚያደርግለው ይሄን ፋይል ሳይዙን በጣም ኮምፕረስ አድርጎ በትንሽ ሳይዝ እንዲያወጣለን ለዛ እዚህ ጋር እንገባና ምን እናደርጋለን ሚዲያ ኢንኮደር ሚለው ጋር እንገባና አርቱ ሚዲያ ኢንኮደር እንለዋለን ከዛ ራሱ አውቶማቲካሊ ሚዲያ ኢንኮደር የሚባለውን ሶፍትዌር ይከፍትልናል ማለት ነው ሶ እሱ እንደምትመለከቱት ሚዲያ ኢንኮደር ከፈተ ለዛ በዚህ መልኩ የፈለግነው በዊግል አኒሜሽን እንሰራና ምን እናደርጋለን ከዛ በቀላሉ ኤክስፖርት እናደርገዋለን ማለት ነው ኤክስፖርት ካደረግነው በኋላ ምን ይሆናል ሴቭ እናደርገውና የ30 ሰከንድ ቪዲዮ ነው ወደ 10 ሰዓት ለመቀየር እቅዳችን ለዛ ይሄ እንደዚህ አይነት ሶፍትዌር አሁን ለምሳሌ 10 ሰዓት ቪዲዮ አፍተር ኢፌክት ላይ እንስራ ብለን ማክሲመም አፍተር ኢፌክት እንትን ሊያሰራ የሚችለው 3 ሰዓት ነው ነገር ግን በእንደዚህ መልኩ የ30 ሰከንድ ቪዲዮ ከሰራን በኋላ ምን እናደርጋለን ወደ 10 ሰዓት እንዴት መቀየር እንደምንችል በሌላ ስክሪን ሪከርደር ከ10 ሰዓት በላይ ሪከርድ አድርገነው ምን ማድረግ እንችላለን በቀላሉ መስራት እንችላለን ለዛ አሁን ይሄንን ኤክስፖርት ለማድረግ እዚህ ጋር ቪዲዮን ያመጣልናል እንዴ ሲያመጣ ፎርማቱን እንመርጥለትና ፕሪሴት የሚያስመጣ ከዛ እዚህ ጋር አረንጓዴ ምልክት የምታያትን እቺኛውን ፕሌይ እንለዋለን ለዛ ሰዓት አውቶማቲካሊ ኢንኮድ ያደርግልናል ማለት ነው ሶ በእንደዚህ መልኩ እናደርግና ለምሳሌ ሚኒማይዝ አድርገው ኦሬዲ የሰራው አኒሜሽን ስላለ እሱን ላሳያችሁ ለምሳሌ ይሄ አኒሜሽን ሰርች ዋለው እኔ አሁን እንደምትመለከቱት አመጣልኝ አውቶማቲካሊ ስፔስን ስለነካውኝ ፕሌይ ያደረገው ሶ ኤክስፖርት ያደረገው ነው ማክሲመም ስንት ሰዓት ይወስዳል አለኝ ሪሜኒንግ 1 ደቂቃ ምናምን ይወስዳል አለኝ ቪዲዮ ነገር ግን በሌላ በሰራው ቪዲዮ ላሳያችሁ ለዛ ቀጥታ ይሄን ቪዲዮ ለምሳሌ ተመልከቱት የሰራውት የ1 ደቂቃ ምናምን ቪዲዮ ነው ከዛ ፕሌይ አደርግ እንደምታዩት ይሄን ቪዲዮ ቻናሌ ላይ ታገኙታላችሁ ተመልከቱ እንደምትመለከቱት እዚህ ጋር ሰዓቱ የ1 ደቂቃ ከ30 ሰከንድ አኒሜሽን ነው አይታችሁ ኢቭን እዚህም ላይ ራሱ ሪፒት የሚያደርግ ነው ኢፌክቱ ከዛ ይሄንን ሪፒት የሚያደርግ ምን አደረኩት እዚህ ጋር እንደምትመለከቱት ይሄ VLC ፕሌየር ላይ ነው ፕሌይ ያደረኩት ያለው ሉፕ ራሱን ቪዲዮ ደጋግሞ እንዲያጫውተው ነው ያደረኩት ሶ እናንተ ምን ታረጋላችሁ አሁን እዚህ ጋር መጨረሻ ላይ ወስጄንት የሚል ያው አውቶማቲካሊ ራሱ መልሶ ይደጋግመዋል ለዛ ይሄንን ፉል ስክሪን ላይ ታደርጉትና ከዛ ስክሪን ሪከርድ በመታረጉበት ሶፍትዌር ይሄንን 10 ራሱ እንዲ ሪከርድ ያደረገ ምን ሰዓት 10 ሰዓት እንዲሞላ ታደርጉታላችሁ ማለት ነው ሶ እንደዚህ በቀላሉ ቪዲዮን ራሱን እየደጋገመው ፕሌይ እንዲያደርግ አድርጋችሁት ምን ታረጋ መፍጠር ትችላላችሁ የ10 ሰዓት ቪዲዮአችሁን መፍጠር ትችላላችሁ ከዚህ በኋላ ምንም የኮፒራይት ስትራይክ ሆነ ምንም አይነት ነገር አይመጣባችሁ ማለት ነው ሶ እንደዚህ በቀላሉ እንደዚህ አይነት ቪዲዮዎችን ሰርታችሁ ለዩቲዩብ ቻናላችሁ ሰዓታችሁን ለመሙላት መጠቀም ትችላላችሁ ማለት ነው አይሆፕ ኢንፎርሜሽኑ ጠቃሚ ነው ብያስባለሁ ከዚህ ባሻገር ግን ሌላም ዌብሳይቶች አሉ ቪዲዮን ኦንላይን ፍሪ ሆኑ ቪዲዮዎችን ዳውንሎድ አድርጋችሁ እንደዚህ አጫጭር ግራፊክስ ሞሽን ግራፊክስ ኢፌክቶችን ዳውንሎድ ታደርጉና
ከዛ በኋላ ምን ማድረግ ይችላል እነሱ ራሱ መልሳችሁ በእንደዚህ መልኩ ሪፒት አድርጋችሁ ቪዲዮ መስራት ትችላላችሁ። ኢን ኬዝ አፍተር ኢፌክት ሶፍትዌር የሌላችሁ የአፍተር ኢፌክት ቪዲዮዎችን ቱቶሪያሎች ያልተከታተላችሁ ልጆች ካላችሁ በእንደዛ መልኩ ደግሞ ዳውንሎድ አድርጋችሁ በቪኤልሲ ፕሌየር ሉፕ አድርጋችሁ 10 ሰዓት ሪከርድ ማድረግ ትችላላችሁ ማለት ነው። እሺ ተመልሰን መጥተናል። እንደዚህ በቀላል መልኩ አጭር ቪዲዮ አዘጋጅተን እሱን ደጋግሞ ሪከርድ እንዲያደርግ አድርገን ወይ ሉፕ እንዲያደርገው እናደርገውና በቀላሉ የ10 ሰዓት ቪዲዮ እንደዚህ መስራት እንችላለን ማለት ነው። ለዚህ የሚያስፈልጉትን ቀደም ተናግሬያለሁ። አፍተር ኢፌክት እና ስክሪን ሪከርድ የምናደርግበት አንድ ተጨማሪ ሶፍትዌር ሊያስፈልገን ይችላል። ነገር ግን አፍተር ኢፌክት ላይ የሰራነው ነገር ማለት ነው በሌላም የኮምፒውተር ቪዲዮ ኤዲቲንግ ሶፍትዌሮች መስራት እንችላለን። እንዳልኳችሁ ሀሳቡን የሰራሁት በላፕቶፕ ሲሆን ነገር ግን እናንተ እንዳመቻችሁ በስልክ መስራት ትችላላችሁ። እና የምታደርጉት ነገር ቢኖር የሆነች ቪዲዮ አዘጋጅታችሁ እሱን 10 ደጋግሞ ሉፕ አድርጎት 10 ሰዓት እስኪሞላ ነው። ነገር ግን ማስተዋል ያለባችሁ ቪዲዮ ስትሰሩ ከ11 ሰዓት ወይም ባይበልጥ የተሻለ ነው። ምክንያቱም ዩቲዩብ ማክሲመም ዎች አወር ወይም ማክሲመም ዎች የሆነ ሰዓቱ የቪዲዮ ርዝመት የሚጠበቅበት ማክሲመም ሊሚት ስላለው ስፔሻሊ ቪዲዮ ሪከርድ ሰዓቱ ከ11 ሰዓት ወይ ከ12 ሰዓት ስፔሻሊ 12 ሰዓት እንዲደርስ አታድርጉ። ምክንያቱም ለፍታችሁ አፕሎድ ፌል ላይ ያደረገባችሁ ስለሚችል ማለት ነው። ሶ በእነዚህ መልኩ እያደረገን አፍተር ኢፌክትን የሆነ የምትጠቀሙትን ስክሪን ሪከርደር ተጠቅማችሁ ከዛ ባሻገር ደግሞ ቪኤልሲ ፕሌየር ኦር ሌላ ፕሌየር ላይ ከፍታችሁት ሉፕ እያደረጋችሁት በቀላሉ የራሳችሁ ኮንቴንት የሆነ የራሳችሁ ዩኒክ የሆነ የ10 ሰዓት ቪዲዮ አዘጋጅታችሁ ከኮፒራይት ነፃ የሆነ ነገር መስራት ትችላላችሁ። አፕ ኢንፎርሜሽን እንደሚጠቅማችሁ አልጠራጠርም። ከዚህ ባሻገር ደግሞ እንዴት ወች አወራችሁ መሙላት የምትችሉባቸውን የተለያዩ ቴክኒክና ስኪሎችንም አሳያችኋለሁ። አይ ቪዲዮ ከተመቻችሁ ሁሌም ላይክ እና ሰብስክራይብ ኤሌን የአፍሮፊሽ ቻናል ቤተሰብ ያልሆናችሁ ሁሌም ሰብስክራይብ በማድረግ የዩቲዩብ ቻናሌ ቤተሰብ ሆናችሁ ሁሌም የዩቲዩብ አዳዲስ ቲፕ የምላቸው ነገሮች እየለቀኩኝ የተለያየ የሶፍትዌር ደግሞ ቱቶሪያሎችን ይዤላችሁ ቀርባለሁ። ሰላማችሁ እንደ ምድር አሸዋ ይብዛልኝ። እኔ ተሰናበትኩ። ቻው ባይ